بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمد عبده ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. በተከታታይ እያየነው ካለነው ታሪክ በመጨረሻ ነቢዩ ሙሐመድ ሰለዋቱላሂ ወሰላሙሁ አለይ ባደረጉት የዚህ የገናኢም ክፍፍል ላይ አንሳሮቹ ተሰምቷቸው የነበረውን ስሜት እንዴት አድርገው እንዳጠቡላቸው እና የሐዋዚን ልኡካኖችን መጠው በምን አይነት መልኩ ነቢዩ ሙሐመድ ሰለዋቱላሂ ወሰላሙሁ አለይ እንዳስተናገዷቸው በመጨረሻ ወደ መዲና ከመመለሳቸው በፊት ነቢዩ ሙሐመድ ሰለላሁ አለይሂ ወሰለም ዑምራ እንዳደረጉና ከመጀመሪያው የመዲና ጉዞ በተለየ አሁን ማለት መጀመሪያ ነቢዩ ሙሐመድ ከመካ ወጥተው ተሰደው በሚሄዱበት ያለው ስሜትና አሁን ደግሞ በድል አድራጊነት ያ ያስወጣቸው ማህበረሰብን አሸንፈው ለአላህ ምስጋና አድርሰው በድል አድራጊነት ስሜት መካን በቁጥጥራቸው ስር አድርገው ሁለት የተለያዩ የታሪክ ፍጹም ልዩነታቸው የሰፋ የሆነ የታሪክ አጋጣሚዎችን አይተን በዛ ነው ያቆም ነው። የነቢ ሙሐመድ ሰለዋቱላሂ ወሰላሙ አለይ አሁን ይህን ስንሰማ መካን ከተቆጣጠሩ በኋላ ከዛ በኋላ ያለው ህይወታቸው ሰላም የሆነ እረፍት የሚያገኝ ይመስለናል። ነገር ግን ነቢ ሙሐመድ እንደው እስከ መጨረሻው እስትንፋሳቸው ድረስ በኢስላም ላይ ሲለፉ የነበረው ሁኔታ ሐቂቃ ቀልብ ይነካል እና ከዛስ በኋላ ወደ መዲና ከተመለሱ በኋላ ምን ተከሰተ ነው። وبعد الرجوع من هذا السفر الطويل الناجح أقام رسول الله صلى الله عليه وسلم بالمدينة يستقبل الوفود. ايه በጣም ረጅም የሆነ በብዙ መከራዎች ያለፈው መጨረሻ ስኬታማ የሆነው ከዚህ ጉዞ በኋላ ወደ መዲና ነቢዩ ሙሐመድ ሰለላሁ አለይሂ ወሰለም ተመልሰው ልኡካኖችን መቀበል ጀመሩ። እንደ በፊቱ ሳይሆን አሁን ብዙ ልኡካኖች ይመጣሉ እስልምናን እየተቀበሉ ወየባዕቱ ልዑማል፣ በተለያዩ አካባቢዎች ደግሞ የእሳቸውን ሰራተኞች ይልካሉ። ወየቡቱ ዱዓ፣ ኢስላም እንዲያስተምሩ የሚችሉ ዱዓቶችን ደግሞ በየሁሉ በሁሉም አቅጣጫዎች ማሰማራት ጀመሩ። ከመጀመሪያው መካን ከመቆጣጠራቸው በፊት ካለው ሁኔታ ፍጹም በተለየ ሁኔታ ነው አሁን የዳዋውም እንቅስቃሴ፣ ልኡካኖችንም የሚቀበሉበት ሁኔታ ነገሮች ሰፋ ብለው ነው እና ወየክቢቱ መን በቅየ ፊህ አልኢስትክባር አን ድኹል ፊ ዲንላህ፣ ወደ እስልምና ለመግባት ደግሞ ያው ትዕቢት የያዛቸውንም ሰዎች ደግሞ ወደ ኢስላም እንዲገቡ እነሱንም እልሃቸውን ማስጨረስ። በዛም ዙሪያ ላይ አንዳንዶቹ ኢስላም ልክ መሆኑንም ካወቁም በኋላ በትዕቢት ምክንያት ሂዳያውን ከመቀበል በአንዳንድ ምክንያቶች ወደኋላ ያሉትን ሰዎች ወልኢስቲስላሚ ሊአምር ልዋቂ ለዚ ሸሃደትሁ ልዓረብ፣ አረቦች አይተውታል። ነቢ ሙሐመድ ከመዲና ወጠው በዛሽ ቁጥር አላህ በአጭር ጊዜ ያን ሁሉ ነገር አድርጎላቸው መካን ተቆጣጠሩ። ከመካ በኋላ ደግሞ ያደረጓቸውንም ዘመቻዎች አይተናል። ያን ሁሉ ነገርም እያዩ የተከሰተውን ክስተት እያዩ ለዛ እውቅና መስጠት ያልፈለጉ ሰዎች አሉ እና እነሱንም እንዴት አድርገው መቆጣጠር እንዳለባቸው በዚህ ዙሪያዎች ላይ ነቢ ሙሐመድ ሌላ የስራ ዘርፍ ደግሞ መጣ ማለት ነው። ውሃ ከሱረተ ሙሰገረተ ሚን ዛሊክ፣ ከዚህ ውስጥ አልሙሰዲቁን ቀድ አረፍና ሚማ ተቀደመ አነ ርጁዕ ረሱሊላሂ ሰለላሁ አለይሂ ወሰለም ኢለ ልመዲና ካነ ፊ አዋኺር አያም አሰነ ታሚና ፈማ ሁወ ኢላ እስተሃለ ሂላል ሙሐረም ሚን ሰና ታሲያ ልንሂጅራ። ነቢዩ ሙሐመድ ሰለላሁ አለይሂ ወሰለም ወደ መዲና የተመለሱት የስምንተኛው ዓመት የሂጅሪያ አቆጣጠር መጨረሻ ወቅት ላይ ነው። ብዙም ገብቶ መዲና ሳይቆዩ
ዘጠነኛው ዓመት ገባ እና የዚህን ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወባዕት አልሙሰድቂነ ኢለል ቀባኢል ወደ ተለያዩ ጎሳዎች ይሄ የዘካን ገንዘብ እንደዚሁም ደግሞ የጂዚያ የግብር ገንዘቦችን የሚሰበስቡ ሰዎችን ደግሞ በየቦታው ማሰማራት ጀመሩ። ከነዚህ ውስጥ እነዚህ ከዚህ ላይ ከዑየይነት ኢብኑ ሒስ አንስቶ የዚድ ኢብኑ ሑሰይን ይልና 15 ሰሃቦችን ወደ ተለያዩ ጎሳዎች ነቢዩ መሐመድ ላኩ። ያው እዚህ ላይ ዝርዝራቸው አለ እስከ ሰይድና አልይ ኢብን አቢ ጣሊብን ጨምሮ እነዚህን 15 ሰዎች 16 አለቆች ወደ ተለያዩ ጎሳዎች ነቢ መሐመድ ሰለላሁ ዐለይሂ ወሰለም የሙስሊሙን ሐቅ እንዲሰበስቡ ማሰማራት ጀመሩ ማለት ነው። وليس هؤلاء المال كلهم بعثوا في المحرم سنة 9 النزي نبي محمد صلى الله عليه وسلم سراتن يعدرقو يبتنوا اتشو سووشنا اتشو نقر قل النزي هلهم زتنن يو عامت هجريا اندقبا ودياو يتلاكوا ايدلو بل تأخر بعض عدة منهم الى اعتناق الاسلام من تلك القبائل التي بعثوا إليها يتوسنوت زي كتزرزروت غوساوچ است اسمنان يالتقبلو نبرونا انسو اسمنان كتقيت غيزي بوحالا تقبلو ياسمنا اسمناچون كتقبلو بوحالا نو يلاقواچو اسمناون اسكيقبلو علاقواچو نبر معناتنو نبي محمد. نعم كانت بداية بعض العمال بهذا الاهتمام البالغ نغرغني هي ጅማሩ የመጣው መች ነው? በሙሐረም በዘጠኛው ዓመት መጀመሪያ ላይ ነው። እና ይሄ ምንን ያመለክታል? ወሃዛ የዱሉ አላ መዳ ነጃሕ አዳዕዋት ልእስላሚየት ባዕደ ሁድነት ልሁደይቢያ የሁደይቢያ ስምምነት ምን ያህል ውጤታማ እንደነበረ በደንብ ቁልጭ አድርጎ ያሳያል ማለት ነው። እነዚህ ሁሉ ነገራቶች የመጡት መነሻው ምንድን ነው? የሁደይቢያ ስምምነት ነው። መካ ራሱ ቁጥጥር ውስጥ የገባው የሱልሕ ሑደይቢያን ስምምነት ከቁረይሾቹ በኩል ስላፈረሱት ነው። ከዛ በኋላ ነው ከፈትሕ መካ ቀጥሎ የት ነው የዘመቱት? ባለፈው ተነጋግረን ብዙ አይተናል። ወዴት ነበር ነቢ መሐመድ የዘመቱት? ከጣይፍ። ከጣይፍ በፊትስ ወዴት ሄዱ? ባለፈው ብዙ እኮ ተናግረናል። የሕኔን ትልቅ ዘመቻ ከፍተኛ ሀብት የሰበሰቡበት ማለት ነው። እነዛ ሁሉ ነገራቶች ሄዶ ሄዶ የመጡት መነሻው ለዚህ ትልቅ ስኬት የሑደይቢያ ስምምነት ነው። ሑደይቢያ በስንተኛ ዓመት የተደረገ ስምምነት ነው? በስድስተኛ ዓመት ነበረ። ከሁለት ዓመታት በኋላ ነው ነቢዩ መሐመድ የሑደይቢያ ጊዜ ይዘው ከሄዱት ሰራዊት እጥፍ ድርብ አድርገው 10,000 ሰራዊት ይዘው በስምንተኛ ዓመት ወደ መካ የገቡት። በዚህ መሃል ላይ የነበረው ሁለት ዓመት ልዩነት ብቻ ነው። እና ይሄ የሱልሕ ሑደይቢያ ውል ምን ያህል ስኬታማ እንደነበረ ከመካ በኋላ ወአማ ባዕድ ፈትሕ መካ ፈቀድ ደኸለ ናሱ ፊ ዲኒላሂ አፍዋጀን መካን ከተቆጣጠሩ በኋላ ደግሞ በጣም ብዙ ብዙ እየሆኑ በግሩፕ በቡድን በቡድን እየሆኑ ነው ወደ ኢስላም ይገቡ የነበሩት። እንደ በፊቱ እየተደበቁ አንድ ሁለት እየሆኑ ሳይሆን ሙሉ ጎሳ ብዙ ቁጥር ያላቸው ሰዎች አብረው በመሆን ነው ወደ ኢስላም መግባት የጀመሩት ማለት ነው። ነገር ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሁን መካ ቁጭ ብለው ዑማሎችን ሰራተኞቻቸውን ይልካሉ፣ ዱዓቶችንም በየአቅጣጫው ኢስላምን እንዲያስተምሩ ይበትናሉ። አንዳንድም እጅ መስጠት ያልፈለጉ የኢስላምን የበላይነት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስኬትን እያዩ መቀበል ያልፈለጉ እና ደግሞ ውስጥ ላይ ሴራ መሸረብ የፈለጉትን እነሱንም ደግሞ አሸንፎ እነሱንም ለኢስላም እጃቸውን እንዲሰጡ የማድረግ ስራ ከመስራታቸው ጋር በዚህ ብቻ አልተብቃቁም ነቢዩ መሐመድ። ሌላም በዚህ ከዚሁ ጋር ተያያዥነት ሌሎች ዘመቻዎችንም እንዲደረጉ ያዙ ነበረ።
እና ወከማ ባዕث المصدقون الى القبائل مست الحاجة الى بعث عدة من السرايا مع سيادة الامن على عامة مناطق الجزيرة. ይሄ አጠቃላይ ጀዚረት አልዓረብ ያን አረቢያን ክልል በሰላማዊ በሆነ አስተዳደር ስር ለማድረግ የተለያዩ ዘመቻዎችን ሰራያዎችን መላክ አስፈላጊ ሆነ። የተወሰኑትን ቀጥሎ እናያለን ማለት ነው። አንደኛ ዑየይነት ኢብኑ ሒስን ፈዛሪ የሚባል በሙሐረም ወር ወደ በኒ ተሚም ላኩት 50 ፈረሰኞችን ይዞ لم يكن فيه مهاجرين ولا انصاري እነዚህ 50 ፈረሰኞች ያሉበትን ሰራዊት ሲልኩ በእነዚህ ውስጥ مهاجሮችም አንሳሮችም አልነበሩ እና የዚህ ዘመቻ ምክንያት وسبب ان بني تميم የሚባሉ ጎሳዎች كانوا قد اغروا القبائل ومنعوهم عن اداء الجزيه لنبي محمد صلى الله وسلامه عليه مكفل ينبربت لاسلام بلاينتن اوقو اج سطو بسمنمنت مكفل ያለባቸውن غبر انذي بني تميموج اندايكفلو اسامنواچو اهون عند ما درج ያለበትን ነገር عمص جمرو ማለት ነው በዚህ ጊዜ ዑየይነት ኢብኑ ሒስ ለሊት እየተጓዘ ቀንቀን እየተደበቀ አጋጣሚ ሜዳ ላይ በርሃ ላይ አገኛቸው እና ጥቃት ፈጸመባቸው። ከዛ ፈውል ለልቀው ሙድቢሪን እዛ ተሰባስበው የነበሩት ሰዎች ተረጠጡ። ወአኸዘ ሚን ማሐደ ዐሸረ ረጁለን ወአሕዳ ወዕሽሪነ እምረአ 11 ወንዶችን 21 ሴቶችን 30 ህፃናቶችን እዛ ቦታ ላይ ማረኩና ወደ መዲና ይዘዋቸው መጡ። ፈኡንዚሉ ፊ ዳሪ ረምላ ቢንት ሐሪስ እምትባል ሰሃቢያ እሷ ቤት እንዲያርፉ አደረጓቸው። ከዛ ወደ 10 የሚጠጉ የነዚህ ሰዎች የጎሳ አለቆች ወደ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ መጡ። وقدم فيهم 10 من رؤسائهم فجاءوا الى باب النبي صلى الله عليه وسلم ከዛ ወደ ነብይ መሐመድ ሰለላሁ ዐለይሂ ወሰለም አለይ ቤት መጡና እዛ በራቸው ላይ فنادوا يا محمد اخرج الينا ያው እስላም ብዙ ምማቅ ሲሆን እስልምናውን ያልተቀበለ የሳቸው የነብይነት ማዕረግ እኮ ስታቅ ነው ወጣ አንድ ወደ ውጭ يا محمد እንፈልጋለን አሏቸው። እነዚህ ሰዎች ተሸንፈው የራሳቸው ወገኖቻቸው ተማርከው መጥተዋል። እንግዲህ ስለነሱ ሊያወሩ ነው ማለት ነው። ነገር ግን ያ መሐመድ ኦክሩጅ ለይና فخرج فتعلق به ከዛ ነው መሐመድ ሲወጡ ወጭጫሉባቸው እነዚህ ሰዎች ነቢ ላይ وجعلوا يكلمونه በቃ ያወሯቸው ያናግሯቸው ያዙ ነቢ መሐመድን ነብዩም አብሯቸው ቆዩ እዛው ቆሙ فوقف معهم ثم مضى حتى صلى الظهر ظهر صلاه سيدرس توعچونا هيدو ظهر صلاه سجدو تملسو ثم جلس في صحن المسجد كذا بمسجدو جيبي لاي نبي محمد صلوات الله وسلامه عليه قطالو نغرغن انذي سواج فاظهروا رغبتهم في المفاخره والمباهاه اهون انذي بقى فوككر كنبي محمد صلوات الله وسلامه عليه جا بنغغروچين بتلايو هنيتاوچ መፎካከርና መወዳደር አይነት ስሜት አሳዩ። ጥሩ وقدموا خطيبهم ከዛ የነሱ ተናጋሪ ከነሱ መሃል አንድ ተናጋሪ አጣሪድ ኢብኑ ሐጅብ የሚባል ሰው ወጣና ተከለም። ያው መናገር ያለበትን ነገር ዲስኩር አደረገ ፈተከለም። የዚህን ጊዜ ነቢዩ መሐመድ ሰለዋቱ ላህ ወሰላሙ አለይ ከሰሙ በኋላ እንግዲህ እነዚህ ሰዎች ያው በንግግር እኛ የተሻልንን አዋቂነን ገጣሚም ይዘዋል በገጣሚነትም በወቅቱ በስነ ጽሁፍ በዚህ ዙሪያ ላይ አረቦች በጣም የሚፎካከሩበት ጊዜ ነው። ስለዚህ
እኛ የተሻልንን ለማለት ነው። እንግዲህ እኛ ጥሩ ነገር አለን ብለው ሊፎካከሩ ነቢ መሐመድ ከሰሟቸው በኋላ ታቢት ብን ቀይስ ብን ሸማስ የሚባል ኸጢብ አልኢስላም ይባላል። ይሄ የኢስላም ተናጋሪ በጣም ፍስሓ ጎበዝ ሰው ነበረ እና መልስ ስጥ አንተ ደግሞ በተራህ አሉት። ፈአጃበሁም እነሱ በተናገሩት መንገድ ይሄም ቀይስ ብኑ ታቢት ብኑ ቀይስ በጥሩ ሁኔታ መልስ ሰጣቸው። ቀጠሉና ثم قدموا شعيرهم الزبرقان የሚባል ዘብሪቃን ብን በድር የሚባል የእነሱ አንድ ገጣሚ ይዘው መጠው ነበረና እሱን ደግሞ ግጥም እንዲናገርና በግጥም ያለውን ብቃት እንዲገልጽ ፈለገ። ፋንሸ ደግሞ ፋኪረን በቃ አለ አደለ ራሱን ከፍ ከፍ እያደረገ እየተንጎራደደ በቃ በጉራ መልኩ በኩራት መልኩ ተናገረ። በእኛም በኩል ደግሞ በሙስሊሙ በኩል በነቢ ሙሐመድ ሰለዋቱላሂ ወሰላሙ አለይ በኩል ደግሞ ማን አለ? ሐሳን ብኑ ታቢት ሻዒረ ልእስላም በጣም የሚታወቁት ሐሳን ብኑ ታቢት ነቢ መሐመድ አዘዙት። እሱ ደግሞ ፈአጃበሁ ሻዒሩ ልእስላም ሐሳን ብኑ ታቢት አላል በዲሃ በደንብ በጥሩ ሁኔታ በሚገርም ሁኔታ መልስ ሰጣቸው። እሱም ያው እነሱ ስለ ራሳቸው ስለ ጃሂልያው ያቀርባሉ፣ ይህ መሐመድና በዚህ በኩል ያለው አካል ደግሞ ስለ ኢስላም ስለ አላህ ስለ ያስተምራል ማለት ነው። እና ወለማ ፈረገ ልኸጢባኒ ወሻዒራን ሁለቱም ተናጋሪዎችና ገጣሚዎች በሁለቱም ወገን ካቀረቡ በኋላ እና ከጨረሱ አልአቅራ ብኑ ሓቢስ በዛኛው ወገን የነበረ ሰው ነበረ እና ተናገረ፣ ሀሳብ ሰጠ። ቃል አልአቅራ ብኑ ሓቢስ ኸጢቡ አኽጠቡ ሚን ኸጢቢና አለ። የእነሱ ተናጋሪ ከኛ በጣም የተሻለ ተናጋሪ ነው አለ ነቢ መሐመድን። ማንን? ታቢት ብን ቀይስን። ወሻዒሩሁ አሽዓሩ ሚን ሻዒሪና፣ ገጣሚያቸውም ከእኛ ገጣሚ በጣም የተሻለ ገጣሚ ነው። ጥሩ አዋቂዎች ናቸው፣ ሐሳን ብኑ ታቢትን ማለት ነው። ወአስዋቱሁም አዕላ ሚን አስዋቴና፣ ንግግራቸውም ከእኛ ንግግር ከፍ ያለ ነው የነሱ ንግግር። ወአቅዋልሁም አዕላ ሚን አቅዋሊና፣ አስዋትሁም ድምፆቻቸው ማለት ነው፣ ድምፆቻቸውም ከእኛ ሰዎች ድምፅ ከፍ ያለ ነው። ንግግራቸውም ደግሞ እንደዚሁ ከእኛዎቹ ንግግር የተሻለ ከፍ ያለ ደረጃ ያለው ነው አለ። መልካም ምስክርነት ደግሞ በተቃራኒ ወገን ሆኖ የሚመሰክር ነው። የጠላት ምስክርነት ከመሰከረልህ ሌላ እኮ ሊመሰክርልህ ማንም አይችልም። ኦ የተሻሉ ናቸው ካለ በቃ የምቀኝነቱ የምናምኑ የፉክክሩ ሁሉ ነገርን ሰብሮ በቃ በፍጹም ሊንገራገር የማይችል ነገር ካመጣበት ማለት ነው። እንዲህ አለ አልአቅራ ብን ሓቢስ። ከዛ በዚህ ይህን ከተነጋገሩ ማለት ቱመ አስለሙ፣ እስልምናቸውን ተቀበሉ። ይዘው እነዚህ አስሮቹ አሁን ይሄ አልአቅራ ብን ሓቢስ ብዙ ታሪክ ያለው ሰው ነው እስላም ውስጥ ከገባም በኋላ እና ፈአጃዘሁም ረሱሉላሂ ሰለላሁ አለይሂ ወሰለም፣ ነቢ መሐመድም ከዛ እስልምናውን ሲቀበሉላቸው እሳቸው ከምንም በላይ የሚያስደስታቸው አንድ ሰው ወደ ሂዳያ ሲመጣ ነው። ለዚህ እኮ ነው ለአን የህዲየ ላሁ ቢከ ረጁለን ዋሒደን ኸይሩን ለከ ሚን ሑሙር ኒዓም አሉት ነቢ መሐመድ ሚን ሑሙር ኒዓም። ለሰይድና አሊ የኸይበር ዘመቻ ጊዜ አንድ ሰው ሂዳያ ቢያገኝልህ እንደው ከቀያይ ግመሎች የተሻለ አላህ ዘንድ መልካም ነው አሉ። በወቅቱ ቀያይ ግመሎች አረቦቹ ዘንድ በጣም ከፍተኛ ዋጋ ያላቸውና የትልቅ ሀብት መፎካከሪያ ስለነበሩ ነው። በዘመናችን የሆነ ከፍ ያለ ነገር አምጡና ጥቀሱት፣ እንደዛ ማለት ነው። እና ቴስላ ምናምን ከረ ከቴስላ የተሻለ በራሪዎቹ አሉ አይደል እንዴ? በዛ የግን እንደነዛ በለው በቃ በጣም ብቻ የተሻሉ ነገሮች ናቸው። እና በጣም ተደሰቱ ነቢ መሐመድ። ሰዎች ሂዳያ ሲያገኙ ይደሰታሉ፣ ሸለሟቸው። በአሕሰነ ጀዋኢዘሁም በቃ በጥሩ ሁኔታ ሽልማታቸውንም አሳመሩላቸውና ወረድ አለይህም ኒሳአሁም ወአብናአሁም
ተማርከው የነበሩትን እነዛን ሴቶች ልጆቻቸውን በሙሉ መለሱላቸው። ነይ መሐመድ ከዛ አይደለም ጉዳያቸው። ከዛ ሌላ ደግሞ ቁጥበት ኢብኑ ዓሚር የሚባልን ሰው ወደ ኸፍዓም ቱባላ ወደምትባል ቦታ ላይ የላኩት ነው። ቢልቁርብ ሚን ተሪባ የሚባል ቦታ ላይ በሰፈር ወር ነው፣ በሶፈር ዘጠነኛው ዓመት ሂጅሪያ ላይ ቁጥባ 20 ሰዎችን ይዞ 10 ግመሎችን ይዘው ወጥቶ 10 ግመሎች ለ20 ሰዎች የሚሳፈሩባቸው ማለት ነው። የተአቀቡነሃ ተራ በተራ አንዱ እየወጣ ያው የተሟላ አልነበረም ማለት ነው። ፈሸነ ልጋራ ፈቅተተሉ ወደ እዛ በሄዱበት ቦታ ላይ ጥቃት ፈጸሙና ከፍተኛ የሆነ እንግዲህ እነዚህ 20 ሰዎች ናቸው። ፈቅተተሉ ቂታልን ሸዲደን ሐታ ከፍረ ልጀርሓ ሚን አልፈሪቀይን ጀሚዓን ከሁለቱም ጎሳ ከነቢ መሐመድ ሰለዋቱላሂ ወሰላሙ አለይ ሰሓቦችም ከዛኛውም ወገን ብዙ ጉዳት እስኪደርስ ድረስ ብዙ ቁስለኛ ፈአበው ወቃተሉ። እንደው የሚገርመው አሁን እዚህ ጋር ሳይ ከሰሃቦቹ ስንት ነው የሄዱት? 20 ናቸው። ግን ታሪክ ዘጋቢ ላይ በጣም ከፍተኛ የሆነ ውጊያ ተዋጉ ይላል። በስንት ሰዎች? 20 ሰዎች ናቸው። እና ብዙ ቁስለኛም በዛ። ከ20ዎቹ ስንቱ ቢቆስል ነው ብዙ የሚባለው? እና በዘመናችን ላይ ሚሊዮኖች ሲያልቁ ገብቷቸዋል። የሰው ልጅ ምን ያህል ክብር እንዳለው እኮ ነው። በዛ ወቅት ላይ ከ20 ሰዎች ጋር የተደረገው ውጊያ በጣም ብዙ አደጋ ደረሰበት። 20ዎቹ እኮ ምንም አሉ አልሞቱም። ኢዘን በሚሊየን የሚገደሉትማ ቢሆን ምን ተብሎ ይሰየም ነበረ? ነቢ መሐመድ ይህንን ክስተት ቢያዩት ገብታችኋል ማለት የፈለኩት እና በዚህ ጦርነት ላይ ቁጥባ ከተገደሉ የዚህ የሰሃቦቹ መሪ፣ ነገር ግን መጨረሻ ላይ ሙስሊሞቹ አሸነፏቸው። ወሳቀ ልሙስሊሙን ነዓመ ወኒሳ ወሻ ኢለል መዲና፣ የማረኳቸውን ሰዎች ሀብት ምናምን ነበር ይዘው ወደ መዲና ተመለሱ። እነዚህ አሁን ነቢ መሐመድ መካንም ከተቆጣጠሩ በኋላ በሙስሊሙ ላይ ጥቃት ማድረስ የሚፈልጉ ያደቡ ናቸው። ሌላው አብዱሐኪ ብኑ ሱፊያን አልኪላቢ ወደ በኒ ኪላብ በረቢዕ አልአወል በዛው በዘጠኛው ዓመት ሂጅሪያ ላይ ላኩት። ቡዒዘት ሀዚህ ሰሪያ ኢላ በኒ ኪላብ ወደ በኒ ኪላቦች ነው የተላኩ። እነዚህን ነቢ መሐመድ ሲልኳቸው ለምን ነበር? የዳዕወትህም ኢለል ኢስላም ነው፣ ወደ እስልምና እንዲገቡ ጥሪ ለማድረግና ለማስተማር ነው። እነዛ ግን እምቢ አሉና ውጊያ ከፈቱ። ፈአበው ወቃተሉ ፈሀዘመሁም ልሙስሊሙን ወቀተለ ሚንሁም ረጁለን፣ አንድ ሰው ገደሉ። ከዛ ሄዶ ሙስሊሞቹ አሸነፏቸው። አልቀመት ኢብኑ ሙጀዚዝ የሚባለውን ሌላኛውን ሰሓባ ደግሞ ወደ ጅዳ በዚሁ በረቢዕ ልአኺር በዘጠነኛው ዓመት ሂጅሪያ ላይ 300 ሰዎችን 300 ሰራዊት ሰጠውት፣ አዘመቱት ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ያን ያደረጉበት ምክንያት ምንድን ነው? በአፈውም ኢላ ሪጃል ሚን አልሐበሻ ካኑ ቀድ እጅተመዑ ቢልቁርብ ሚን ሰዋሒል ጅዳ ሊልቅያሚ ቢአዕማል ቀርሰነት ድድ አህሊ መካ። እዛ ጋ ሀበሾች አሉ፣ የሀበሻው ሰራዊት። ያው እንግዲህ ብዙ እኮ በወቅቱ በባርነትም በምንም ይሄዱ አሉ አይደል? እነዚህ ሸፍተው እዛ ጅዳ እዚህ ባህር ዳርቻው አካባቢ መሽገው ከመካ አካባቢ የሚሄዱ ሰዎችን እያደፈጡ መዝረፍ ነው ስራቸው። ያው ሙስሊሙን ማህበረሰብ መካ በማን ቁጥጥር ስር ነው? በሙስሊሙ ማህበረሰብ ነው። በነቢ ሰለላሁ ዐለይሂ ወሰለም እና የመካን ሰዎች እዛ አድፍጠው ለንግድም ለሌላም ጉዳይ በሚጓዙበት ጊዜ አድፍጠው መዝረፍ ነው እና አልቀማ ባህሩ ላይ ተሳፍሮ ወደዛው አካባቢ ደረሱ። ፈኻዳ አልቀመቱ ልባሕረ ሐተ እንተሃ ኢላ ጀዚራ ፈለማ ሰሚዑ ቢመሲር ልሙስሊሚነ ኢለይም ሃረቡ። ኋላ እነዚህ ሰዎች ያው ሽፍታ አድፍጦ ይጠብቀሃል እንጂ ፊት ለፊት አይዋጋም።
የነቢዩ መሐመድ ሰለዋቱላሂ ወሰላሙ አለይሂ ሰሓቦች መንቀሳቀሳቸውን እዛ መምጣታቸውን በሚሰሙበት ሰዓት በሙሉ ሸሹና አመለጡ። አምስተኛ አልይ ብን አቢ ጣሊብን ወደ ጠይ የሚባል አንድ ጣዖት ነበረ፣ እሱን እንዲያፈርስ ላኩት። ዩቃሉ ለሁ አልቁለስ የሚባል አንድ ጣዖት ነበረ። ሊህዲመ በረቢዕ ላወል ላይ እና በአፈው ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊ ኸምሲነ ወሚአ 150 አላ ሚአቲ በዒሪን 150 ሰዎች በመቶ ግመልና በሃምሳ ፈረሰኛ የሆነ ሰራዊት ይዘው ሰይድና አሊ ወደዛ ቦታ ሄዱ። ያው ጀዚረቱል አረብ በወቅቱ ከተቆጣጠሯቸው ቦታዎች ላይ ይሄ አጉል አማልክቶች ጣዖታቶች በሙሉ መፍረስ ነበረባቸው እና ላኳቸው። ወማአሁ ራያ ራየቱን ሰውዳ ወሊዋኡን አብየድ ፈሸኑ ልጋረት ዓላ መሐለት ሓቲም ማልፈጅር። ከዛ የሰይድና አሊ ሰራዊት ጥቃት ፈጸሙባቸው። ፋደሙሁ ያንን የሽርክ ማምለኪያ ቦታ ጣዖት ያለበትን ቦታ አፈረሱ። ወመለው አይዲህም ሚን ሰቢ ወናዓሚ ወሻ የተለያዩ እዛ ቦታ ላይ ብዙ ሙርኮዎችን አገኙ። ግመሎችንም ፍየሎችንም ሙርከኛም ያዙ። ወፊ ሰቢ ኡኽቱ ዓልይ ብን ሓቲም እዚህ መሃል ግን ዓልይ ብን ሓቲም የሚባል የዚህ አካባቢ አለቃ የእሱ እህት ተማርካ ነበረ። ወሀረበ ዓዲዩን ኢለ ሻም ሰይድና አሊ ያንን አካባቢ በድል አድራጊነት ሲቆጣጠሩት ሓቲም ብን ዓዲይ አመለጠ ወደ ሻም። ወወጀደ ልሙስሊሙነ ፊ ኸዛነት ልቁለስ ሰላተት አስያፍ ወሰላተት አድሮ። ያው እዛ የዛች ማምለኪያ ጣዖቷ ቦታ ላይ በዛ ካዝና ውስጥ ሶስት ሰይፎችንና ሶስት ጋሻዎችን አገኙ። ወፊ ጠሪቅ ከዛ ያንን ስራቸውን ጨርሰው ሲመለሱ መንገድ ላይ ቀሰሙ ልገናኢም ያንን የያዙትን ገኒማ ተከፋፈሉት። ወአዘሉ ሰፊያ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ሰፊያ የምትባለዋ የዚህ የዓዲይ ብን ሓቲም እህትን እዛ እንትን ውስጥ አላስገቧትም፣ ተዋት። ወለም የክሲሙ አለ ሓቲም የሓቲም ቤተሰቦችን ለብቻ አደረጓቸውና ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወሰዷቸው። ወለማ ጃው ኢለል መዲና እስተውጠፈት ኡኽቱ ዓዲይ ብን ሓቲም ረሱለላሂ ሰለላሁ ዐለይሂ ወሰለም ቃኢላ ነቢን መለመን ማባበል ያዘች። ማን ወደ መዲና ሲመለሱ የዓዲይ ብኑ ሓቲም እህት ሶፊያ ማለት ነው። ከዛ ነቢን ምን አለቻቸው? ያ ረሱላላህ ጋበ ልዋፊድ ወንቀጣ ልዋሊድ እንደው ያ የሚረዳኝ የሚደግፈኝም ልጅ አንድ ወንድም ነበር፣ እሱም ሸሸ አባትም የለው አለች። እና ዋና አጁዝ ከቢራ እኔ ደሞ ያው ያረጀው ትልቅ ሰው ነኝ። ማ ቢሚን ኸድማ ምንም የሚኸድመኝ የሚያገለግለኝም የለም፣ አንድ እሱ ነበረ። ፈሙና አለኝ እንደው መልካም ነገር ያ ረሱለላህ ዋሉልኝ፣ እንደው እዘኑልኝ አለቻቸው። መን አላሁ አለይክ አላህ ለአንቱም እንደው መልካም ነገር ያድርጉልዎት ለእርሱም አላህ ሊመጻደቅሉ አለቻቸው። ቃለ መን ዋፊዱኪ ማን ነው እሱ ያ ዋፊድሽ አሏት። ቃለት ዓዲይ ብኑ ሓቲም አሏት አለቻቸው። ዓዲይ ብኑ ሓቲም ነዋ። ቃለ አለዚ ፈረ ሚን አላህ ወረሱሊ ዓዲይ ብኑ ሓቲም ከአላህና ከመልእክተኛው ሸሽቶ ሄደው አሏት። ያ ነቢ አካሉ ማለት ነው። ቱመ መዳ ይህን ተናገሩና ነቢ ሙሐመድ ሄዱ። ፈለማ ካነ ልገድ ቃለት ሚትለ ዛሊክ በሚቀጥለውም ቀን ነቢን ስታገኛቸው ያ ረሱላላህ እባክዎ እንዲ ነው፣ እኔም የማልጠቅም አሮጊት ነኝ፣ ትልቅ ሰው ነኝ፣ እንደ ደጋፊም የለም፣ እባክዎን እዘኑልኝ አለቻቸው። ወቃለ ላሚተ ማ ቃለ አምስ ነቢም የመጀመሪያው ቀን ያሏትን ስለ ዓዲይ ተነስቶ እንዲያደረገው ብሎ እሳቸውም አልፈው ሄዱ። ፈለማ ካነ ባዕደ ልገድ ቃለት ሚትለ ዛሊክ ከዛ በሶስተኛውም ቀን
እንዲሁ ጠየቀቻቸው። ነቢ የዛን የፈመና አለይሃ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መርሐብ አለ። ወካነ ኢላ ጀንቢሂ ረጁሉን ተራ እነሁ አሊይ ከጎን ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን አንድ ሰው ቆሞ ነበረ፣ አሊይ ይመስለኛል አሉ። ፈቃለ ለሃ ሰሊሂ አልሕምላ ያው እሷንም ለቀቋት ማለት ነው እና መጓጓዣ መሳፈሪያ ጠይቂያቸው ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አላት። ፈሰአለቱ እሷም ሰፊያም ጠየቀቻቸው ነቢ እንግዲህ የሚሄድበት የምጓጓዝበት። ፈአመረ ለሀቢ እዛ እሳቸውም ስጧት አሉና መጓጓዣዋንም ሰጧትና ሄደች። ወረጃት ኡኽቱ ዓዲይ ብን ሓቲም ኢላ አኺሃ ዓዲይ ብሻም የዓዲይ ብን ሓቲም እህት ወደ እህቶ ወደ ወንድሟ ቀጥታ ወደ ሻም ሄደች። ነይ መሐመድ ሲለቋት ቀጥታ እሱ ወዳለበት ሄደች። ፈለማ ለቅየቱ ቃለት አን ረሱሊላሂ ሰለላሁ ዐለይሂ ወሰለም ልክ እሱ ጋር ስትገናኝ ስለ ነቢዩ መሐመድ ሰለዋቱላሂ ወሰላሙሁ ዐለይ አለችው፣ ነገረችው። ለቀድ ፈዐለ ፈዕለተን ማ ካነ አቡክ የፍዓሉሃ ሙሐመድ ሰለላሁ ዐለይሂ ወሰለም ረሱሉላህ የሰሩት ስራ አባትህም ቢሆን አይሰራውም፣ አባትህ የማይሰራውን ስራ ነው እሳቸው የሰሩት አለችው። እኔ ሙሐመድ ከወዳጆቻቸው በላይ ጠላቶቻቸው ነው የሚመሰክሩላቸው። ሁሉንም ስብናውን ጠብቀው ነው የሚይዙት ቢሰልምም ባይሰልምም። አሁን እችን ለቀዋት ነው ስምናዋን ተቀብላ አይደለም፣ ግን የሰው ልጅን እንደ ሰው ስብና ትልቅነቱን ይቀበላሉ። እና እንግዲህ ከዚህ በላይ ምስክርነት ምን አለ? ለቀድ ፈዐለ ፈዕለተን ማ ካነ አቡክ የፍዓሉሃ አባትህ የማይሰራውን ስራ ነው ሙሐመድ የሰሩት። አባት ለልጁ የሚሰራውን ስራ አስቡና አባትህ እንኳን አይሰራም ካለች ከዚህ ወዲያ ምስክርነት ምን አለ? ምንም እኮ ሊኖር አይችልም። በቃ ዘጋ። እቴህ ራጊበን አው ራሂበን ፈልገህ የሚሆን ፈርተህ ሂድ ወደ ሙሐመድ። ይገለኛልን ብለህ የምትፈራም ከሆነ የሆነ ነገር ብቻ ወደ እሳቸው ሂድ አለችው። ፈጃ ዓዲዩን ቢገይሪ አማን ወላ ኪታብ እንግዲህ ይሄ ሰው ሸሽቶ ሂዷል። እኔ ብመጣ ሰላም ደህንነቴን ዋስትና የሚሰጠኝ ሰው ብለው ነው የሚመጡት አይደል? እሱ ለደህንነቱ ዋስትናም ሳይዝ ደብዳቤም ሳይጽፍ ቀጥታ መጣ ወደ ነቢዩ። አባትህ የማይሰራውን መልካም ይሰራል ወዳለቻቸው ታላቅ ሰው ምን መጻፍ ያስፈልገዋል? ወይም ደግሞ ደህንነቴን ዋስትና ስጡኝ ብሎ መጠየቅም እኮ አይገባም። በቃ ሰምቷል። ከእህት የበለጠ ደግሞ ማን ሊመሰክር ይችላል? እህት መቼም አሳልፋ አትሰጠውም እኮ። እዚህም መጣ ነቢ ዘንድ እባኮን ወንድሜን እኮ ከሸሸበት ይምጣ እኮ ነው፣ ሰላም ስጡት እኮ ነው ብላ የለመነችለትን ወንድሟን አጋልጣ እንደማትሰጠው ያውቃል እሱም። እና ፈኡትየ ቢህ መጣ፣ ፈኡትየ ቢህ ኢላ ዳሪሂ ወደ ነቢ ስ ላ ሰለም ቤት ወሰዱት። ፈለማ ጀለሰ በይነ የደይ ሐሚደ ላሁ አትና ለይ ነቢን ስለ ላሁ ዐለይሂ ወሰለም እሱ ፊት ሲያስቀምጡት እሳቸውም አላህን አመሰገኑ እና አላህን ፈና ካደረጉ በኋላ ፍመ ቃል አዩፊሩ ምንድን ነው ያሸሸ አሉ። አዩፊሩ አን ተቁለ ላኢላሃ ኢላላህ ላኢላሃ ኢላላህ ማለት ነው ያሸሸ፣ እሱ እንዳለ ማለት ነው የሸሸው አሉት። ነ ሌላ ነገር አለ። ፈሀል ተዕለም ሚን ኢላሂን ሲወላህ ከአላህ ውጭ ጌታ አለ ታውቃለህን አሉት። ቃለ ላ አይ የለም ማለት ከአላህ ውጭማ ጌታ የለም አላውቅም። ثم تكلم ساعةً ከዛም የሆኑ ሰዓታቶች አወሩና ثم قال انما تفر ان يقال الله اكبر الله اكبر ስለሚባል ነው የሸሸኸው አሉት። የአላህ ታላቅነት የአላህን የበላይነት በግልጽ መነገሩ ነው አንተን ያሸሸ። فهل تعلم شيئا اكبر من الله ከአላህ የበለጠ የላቀን አካል ታውቃለህ? ከአላህ የበለጠ የላቀ ምን አለ አሉ። ቃለ ላ አራላክ ማለት ቃል فان اليهود مغضوب عليهم አይሁዶች የአላህ ቁጣ የወረደባቸው ናቸው።
وإن النصارى نصارى وچو دقمو كريستيان وچو ضالون من قرس توالل سوالين بيقن. قال فإني حنيف مسلم أني نسوه كتالكو مسلم نينا فانبسط وجهه فرحا دس سبلوت في تبطام وككال سلم بسال وامر به فنزل عند رجل من الانصار كذب على النبي محمد صلى الله عليه وسلم عند سو عززلت عند انصار بيت عند عرف تدرج وجاريت النبي صلى الله عليه وسلم طرفي النهار ايسو طهات الناماتا طهات الناماتا ود النبي محمد صلى الله عليه وسلم يملالس نبر الزاقونا نبيون يميطلو سوچ كنبي غاس يغنانيو قصبتاوي نو وديتالچو አንዳንዴ እኮ የጠላውን ሰው የሸከክ ነው አለ ምታዩ ስለ አቡ ሱፊያን ስንናገር ስለ ነቢ ያለው እነ በፊት ይዋጓቸው የነበሩ ሰዎች ኋላ ምን ያህል ይጸጸቱ እንደነበረ በነቢ ምን ያህል በቃ አዛን ምንም ኸይር ቢሰሩ ያንን የሰሩትን ግፍ እምሽርላቸው አይመስላቸውም ግን አልኢስላሙ የጅቡ ማ ቀብለ ኢስላም ግን ያለፈን ወንጀል ይምራል ከኢስላም በፊት ሙስሊም ከመሆን በፊት የተሰራን ወንጀል ሂዳያ ስታገኝ አላህ ያብሰዋል ያን ከማወቃቸው ጋር ግን የነብይን መልካምነት ሲያዩ የባለፈው ህይወታቸው ከምንም በላይ ደግሞ እሳቸውን ማየት ነው የሚናፍቁት ጧትና ማታ ለዚህ እኮ ነብይን ሞት አምኖ መቀበል የከበዳቸውና ባዶነት የተሰማቸው ኢብኑ ኢስሐቅ በዘገቡት አዲይ ምን አሉ أن النبي صلى الله عليه وسلم لما أجلسه بين يديه في داره قال له في اللفت الساتشو بيتاتشو في اللفت ياسكمتو انجيزي يا علي بن حاتم علي ألم تكن ركوسيا ركوس مالته عندك أساوستي النسو قال نبركم ويعلو قال بلا تلك بطال له مالته أولا قال ألم تكن تسير في قومك بالمربع كجبيو كوغنوتش عند راتنياون لراس تاسغبال عدل قالو هيا بدن بيشكلال معناته عند راتنيا كوطام بزنو يا ايمانوت مري تبلو قال قلت بلا اهو يا رسول الله قالات اهو ني كقساوسكوچوم ني وسدالو على نبي الله يسبقك قالنا قال فان ذلك لم يحل لك في دينك ايكو بانت امنت هيفقد له مال براسو دين قال قلت اجل والله اهو انا عاوني اسمنا انجدي في لفيت قال الله ملكنيا غانو يتفطط لي واشج قلت اجل والله قال فذا من عالم وعرفت انه نبي مرسل እንዲ ንግግሮችን ሲናገሩ አላህ የላካቸው ነብይ እንደሆኑ አወቅኩኛለ ይዕራፍ ያዕሪፉ ማ ይጅሃል ሌሎች ሊያቁት የማይችሉት ነገር ከሰዎች የተሰወረ ነገር እሳቸው ግን ያቃሉ አለ አየተከታዮቻቸው በጭፍንነት ነው የሚያልባቸው ማለት እኮ ነው አሁንም እኮ ያው ነው በቃ በጭፍን ነው ተከታይ የሃይማኖት አባቶችን በደንብ አርጎ እኮ ይስማል እንዴ ነው ሲሉት መርሐባ ነው የሚለው አይደል የሰው ልጅ እንደ ሃይማኖት አባት እንደ መንፈሳዊ መሪዎች እጅ የሚሰጥለት አካል የለም በትክክለኛ መንገድ ካልሄዱ ግን ህዝቡን ምን ያረጉታል የግል ሱቃቸው ያረጉታል ይሸቀሉበታል ማለት ነው እና ይሄን ሲነግሩት በጣም ተገረመ ኢማም አህመድ በዘገቡት ደግሞ ነብዩ መሐመድ ምን አሉኛል ያ አዲ አንተ አዲይ ሆይ አስሊም ተስለም ሰላም ሆን ትፈልጋለህ በዱንያም በአኺራ እስልምናን ተቀበል فقلت اني من اهل الدين አንዴ እኔ እኮ እምነት አለኝ ዲን አለኝ قال انا اعلم بدينك منك كانت يتشاله سلام تدين እኮ ነው ያቃለው አሉት ነብዩ መሐመድ صلى الله عليه وسلم فقلت انت اعلم بديني مني በእኔ እምነት ስለኔ ሃይማኖት አንተ ከኔ ተሻለ ታውቃለህ አልኳቸው አለ ቃለና አዎ ካንተ የተሻለ ስለአንተ ዲን እኔ አውቃለሁኝ አለስተ ምን الركوسيه ከነሱ ከዚህ ከቀሳውስቶች ውስጥ አልነበርክምን
وأنت تأكل من ربع قومك يهزبوتشين عند راتين يان توأس دباتشو تبال على النبرم عارو ينال فقلت بلا انجلي ان نبي محمد ما اللي نقرأ تشيكلا أو أنت الله ملك تنيان قال فإن هذا لا يحل لك في دينك إيه تاقوا الله بدينه كيف فكر لهم ماركوت قال فلم يعدوا أن قالها فتواضعت لها خلاص ليلا أنا قجر إن كان الدين ناقروا على فكركم على تجمل بكا أجي ستهم يعني يوسته سينا قرهندسو من دتلتش لاله بخاري بزقبوت دقمو كراسك عادي قال بين أنا عند النبي صلى الله عليه وسلم and as you can be ga qochbal kubet abriyacho kessacho ga id atahu rajulun and sawde nabi zan sallallahu alayhi wa sallam matta fashaka ilayhi alfaqa tu baka chigar baka tanni betam mettotal dehnetuna tu askefi dehnetun ndo nabi zan demto simot assama ya rasulullah betam techegab da dehnet ثم اتاه اخر كذا يا تناجر اذا تناجر بسات ليلى دم متانا فشكى الي قطع السبيل يا رسول الله انا بي منجدو هي قچي يا لم يزرفن شفتا منجدكو ما هيدال شان بلو دم سو الى سموتا حسن مال انا يسوج يمطو للنبي محمد صلى الله عليه وسلم عليه سموت اسياس سمو عدي بن حاتم عدي بن حاتم اني قچ بيي سمالو كذا من عدي فقال يا عدي علي انت عدي هوي هل رايت الحيره حيره راقص امي بارون بوتا ايتها هو قالوا قالوا لنا فان طالت بك حياه الله ادمين كارزمل فلا ترين الضعينه ترتحل من الحيره حتى تطوف بالكعبة لا تخاف أحدا إلا الله عندت انستسيت أهون يو بي من قدو شفتا أسجرن يا رسول الله قطع الطريق قطع بكا هي شفتا بطبطن هذا اللي قالو كحيرة تنستا يا اللهم بيت كعبة درس متا عندت سيت بتشاوان تواف عذر قاسد تملس كالله وجه ما ننم يمات فرابت كنيمة الله لنا بچوان قلي عنو اللو رجم من قب شفتان ما ينورم عزامي عرقم يلم ازا درسا عمراوان حجان مادرقا تملسات تيدالج بزي ما اللي تفرامت چلو ما ننم الله ان قالونا اي شفتان ميت افعال مالتا جو لكن بجيزك كومي هنون يا عادي الله ادمهن كارزمو هين تايا الله عدوك انجري السوس من نول انتكبولا كذابو هالا من هالو ولئن طالت بك حياتن اعونم الله ادمهن رجم كادر رقد لتفتحن كنوز كسرى يا كسرى انجري بوقتو على ما اتشلنا بتعم تلك حبتا ميتبالو كسرى يا كسرام كنوز بنيا قطتر سر بمسلموچو قطتر سر يولالال بساچو هيتو كو ادلم يعني او علنينا ولئن طالت بك حياه لترين الرجل الله ادمي ستو كقويه تا ياله عند سو يخرج من اكفه من ذهب او فضه بجمل ورق وبر يزو يوطا ويطلب من يقبله ما انه ينن حبت مكبلين بلو سيفلق تايو الله سو غنزب بغنزب هو غنزب ما يطيقن عا النبي زند مت يطيقوت مندنو يا رسول الله ارى دهنت ارى منجد دمو بيبوتا شفتا بطبطن كلتم ينسالو عليه جن الله ادمين يرزمو النات هاي الله حالو كسرامي انتني لا لارنيا لا كذا بوحالا يا حديث رجمنا وفي اخره قال عدي
عادي يمترش علي من هذا. فرأيت الضئينة ترتحل من الحيرة حتى تطوف بالكعبة لا تخاف إلا الله. بأني هيوت عندي تسيت كحيرة تنستا كعبة طواف درقاك الله كمت فراو أكل من ساينور ستملس أيه النام لزوجي. وكنت في من افتتح كنوز كسرى. ኪስራንም ደግሞ ትቆጣጠራላችሁ ብለውኛል አለ። ኪስራንም ደግሞ ከከፈቱት ሰዎች ውስጥ እኔ አንዱ ነበርኩ እንደ አንዱ ሆንኩኝ አለ። ነይ መሐመድ ምንድነው ያሉት? ኪስራንም ትቆጣጠራላችሁ፣ ሽፍታም ይጠፋል። ከእንደገና ሶስተኛው ደግሞ ሀብታም ገንዘብ ወርቅ ብር ይዞ መጥቶ ተቀበሉኝ ይላል፣ የሚቀበለው ሰው አጥቶ ይመለሳል ብለውኛል አለ። ኢዘን ያቺ ሴት እንስት ተነስታ ከሒራ መካ ደርሳ ጠዋፍ አድርጋ ስትመለስ አየሁ አለ። የነቢይ ትንቢት ተሳካ አልተሳካ? ሁለተኛ ደግሞ ኪስራንም ከከፈቱት ሰዎች ውስጥ ይሄ የኩኑዝ ኩን በጣም ብዙ ሀብት የኪስራን ኪስራ ብን ሁርሙዝ እሱንም ከተቆጣጠሩት ሰዎች ውስጥ አንዱ ነበርኩኝ አለ። ወኩንቱ ፊ መን ይፍተትሐ ኩኑዘ ኪስር ብን የኪስራን ኩኑዝ ከከፈቱት ሰዎች ውስጥም እኔ አንዱ ነበርኩኝ አለ። ሁለት ምን አላቸው እዛ ላሉ ሰው? ወለኢን ጣለት ቢኩም ሐያ አላህ እድሜያችሁን ካረዘመ አላቸው። እንግዲህ ሶስተኛውን አላየም ገና በወቅቱ። አላህ እድሜያችሁን ካረዘመላችሁ ለተረውነ ማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አቡልቃሲም። አቡልቃሲም የነቢዩ የቃሲም አባት ነቢዩ ያሉትን ነገር ታያላችሁ። አላህ እድሜ ይስጣችሁ እንጂ አንድ ሰው እጁን ሙሉ ሀብት ይዞ መጥቶ ወርቅ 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 እኮ እና ብር ምናምን እንደው የሚቀበለው ሰው አጥቶ ሲመለስ ታያላችሁ። ብቻ አላህ እድሜያችሁን ያዝምላችሁና አለን አለ። ጠባል አንዳንዴ ገንዘቦች እንዳሁኑ ዘመን ሰው ዝም ብሎ ማደለብ አይደለም የሚፈልጉት እኮ በዛን ዘመን በኢማን የኢማን ዘመን አይደል። ለምሳሌ እኔ ሰውየው አንድ እዳ ይኖርበትና እዳውን የሚከፍልለት ሰው ካገኘ ስለ ነገ ይጠይቃል። ቤቱ ምንም ገንዘብ ላይኖር ይችላል፣ ግን ቀና አለው መብቃቃት። አልገባል? መጠ ገንዘብ ትፈልጋለህ? ሰራ አልፈልግም እኔ አርግልኝ። ለምን ሰው እጅ ያን ገንዘብ እኮ ላይኖር ይችላል፣ ግን እዳ የለበት የሚበላው አለው። ስለ ነገው ደግሞ ማን አለው? አላህ አለ። የተብቃቅ ከማንም ከማንም የማይፈልግ ማህበረሰብ። ይህ እስላማዊ አድል ፍትህ እኮ ምድር ላይ ሲነግስ ሁሉም ሐቁን ሲወጣ አንድም ሰው አይራብም። አትጠራጠሩ፣ አሁንም ዓለማችን በሸሪዓ ብትተዳደር ችግረኛ ይኖር እርግጠኛ ሁኝ እኮ ነው የምናገረ። ምንም ሸክ ፍትህ ይሰፍናል፣ ሁሉም ችግሩ ይነግሳል፣ ይቀረፋል። አትጠራጠር ምንም። ሰዎች እርቧቸው አይወድቁም፣ በግፍ ተገድለው አይቀርም፣ ደማቸው ደመ ከልብ አይሆንም። ላኪን ይህንን በምን እናምጠው? በምንስ ዓለም ላይ ያለው ማህበረሰብ እንዴት ይወቁ? እንጂ ፍትህ ነው ኢስላም መድኃኒቱ ነው። እና በዚህ አይነት ሁኔታ የዚህ የሐቲም አዲይ ብን ሐቲም አዲይ ብን ሐቲም ብዙ ታሪክ ያላቸው ሰው ናቸው። ይሄ ራሱ በህይወታቸው ላይ በጣም በቂ ትምህርት ነው። እሳቸው መጀመሪያ ሙስሊም ያልነበሩ ግለሰብ የእሳቸውን የውስጥ ሚስጥር አውቆ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነገሯቸው። አሀ ይሄማ ነቢይ ካልሆነ ማንም ሰው የማያውቀውን ሚስጥር እሱ ብቻ ሊያውቅ የሚችለው ነቢይ ቢሆነው ብሎ አመነ፣ እጅ ሰጠ። አረ ከዚህ ይሄ ምን ይገርማል ብለውት ደግሞ አላህ እድሜህን ያርዝመው እንጂ እንዲህ እንዲህ ነገርም ታያለህ አሉት። ነቢ መሐመድ ሰለዋቱላሂ ወሰላሙ አለይ እነዚህን ነገራቶች እኮ ሲናገሩ በወቅቱ አልነበረም። ሽፍታም እየረበሸ ነው፣ ድህነትም እያጠቃ ነው። ግን አየሁኛል። ኪስራንም ሂደው ያ በጣም ምድራችን ላይ በጣም አስጊ የነበረ ትልቅ ኃይልንም ተቆጣጠሩት። አየ ወደ አላህ መንገድ ስትገባ በዚህ መልኩ ነው ነቢ መሐመድ ሰለዋቱላሂ ወሰላሙ አለይ ኢማንህን ራሲክ የሚያደርጉልህ አጠንክረው። ይህ ሰው እንዴት አድርጎ ከዚህ ከኢስላም ሊወጣ ይችላል ታዲያ? የነበረበትን የጨለማ ህይወት ምናምን ያውቃል። እና በዚህ አይነት ሁኔታ ነቢ መሐመድ ሰለዋቱላሂ ወሰላሙ አለይ
ከፈትሑ መካ በኋላም ብዙ ስራዎችን ይሰሩ ነበረ። እንዳልኳችሁ የኔ መሐመድ ሰለዋቱላሂ ወሰላሙሁ አለይ ህይወት ያረፈችው ዱንያን ሲሰናበት። አሁን ብዙ ጊዜ ስናስበው መካን ተቆጣጠር በቃ ችግር የለም አሉ፣ ግን ይሄም አለ። ከዚህ በኋላ የሚያደርጓቸው ስራዎች አሉ። እረፍት የለውም ነበር የነቢዩ መሐመድ ሰለዋቱላሂ ወሰላሙሁ አለይ ህይወት። ይሄን ሁሉ ስራ እየሰሩ ደግሞ ከአላህ ጋር ያነበራቸው እርትባት እንደ በጣም ይገርማል። እና ያ አዩሃል ሙደፊር ቁም ከተባለ በኋላ ነቢ ረፍተዋል። እናታችን ኸዲጃ አለፈ፣ የእንቅልፍ ዘመን አለፈ አላት። የለም ከዚህ በኋላ አዛዡ ማነው? ቁም ፈአንዚር ያለው አላህ፣ ተነስ አስጠንቅቅ ነው። ሰዎች ካሉበት ጭልመት፣ ጭለማ፣ ضላል፣ ኩፍር እንዲወጡ አስተምር። ስለዚህ እንዴት የአላህን ቃል ፈጽመው ነው መሐመድ? አስብ፣ በድካም ላይ ድካም ረፍት የሚባል ነገር የለም። ይህ ሁሉ ሊወጅህ ላህ ልከሪም፣ የራስን ህይወት የራስን ሰውነት ከማመቻቸት ጋር የተያያዘ አይደለም። እና አላህ ረቡል ዕዘት ወልጀላል እንደ ሀቂቃ የእሳቸውን መንገድ ከሚከተሉ ሰዎች አላህ አድርገን። ሀቂቃ የነቢ መሐመድን ሰለዋቱላሂ ወሰላሙ አለይ ሙራድ ከሚረዱ ሰዎች ውስጥ አላህ አድርገን። ኢስላም የሚፈልገውን ነገር በደንብ አድርገን የምንረዳ ሰዎች አላህ ያድርገን። ከዚህ ቀጥሎ በቀጣይ ያው እነዚህ ሰራዮቹ በኋላ በጣም ብዙ የሚወራለት የተቡክ ዘመቻን ደግሞ በዚሁ በዘጠነኛው ዓመት በረጀብ ወር ላይ የተደረገ ትልቅ ዘመቻ ነው። ብዙ ነገራቶች፣ ብዙ ሰዎች የተፈተኑበት፣ ብዙ ተአምራዊ ነገሮች የታዩበት ነው። አላህ ረብል ዒዘት ወልጀላል እንግዲህ በዱንያ ላይ የመኖር ጊዜ ከሰጠን ደግሞ በቀጣይ ሳምንት ለማየት እንሞክራለን። አላህ በሰማነው የምንረዳ አድርገን፣ ሁሌም የሰማነውን ነገር ውስጣችንን እየለወጥን ወደ አላህ የምንቃረብበት ያድርገን። ከመጥፎ ነገር፣ ከሸር፣ ከወንጀል እንደው አላስፈላጊ ከሆኑ ነገራቶች የምንርቅበት አላህ ያድርግልን። አላህ በሰማነው የምንጠቀም ያድርገን። አላሁመ ህዲና ፊመን ሀደይት ወአፊና ፊመን አፊት ወተወለና ፊመን ተወለይት ወባሪክ ለና ፊማ አዕጠይት ወቂና ወስሪፍ አና ሸረ ማ ቀደይት اللهم إنك عفو تحب العفو فاعف عنا اللهم انصر الإسلام والمسلمين واخذل اللهم من خذل الإسلام والمسلمين اللهم انصر إخواننا المستضعفين من المسلمين في فلسطين وخاصة في غزة وفي بلاد المسلمين أجمعين يا الله اللهم انصرهم بنصرك وأيدهم بتأييدك اللهم انصر من نصرهم واخذل اللهم من خذلهم يا ذا الفضل والإحسان ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا معصوما ولا تجعل فينا ولا منا ولا معنا شقيا ولا مضرورا ولا محروما اللهم لا تفرق جمعنا هذا إلا بذنب مغفور وسعي مشكور وعمل صالح متقبل مبرور وتجارة لن تبور لا إله إلا أنت سبحانك إنا كنا ظالمين ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار سبحان ربك رب العزة عما يصفون وسلام على المرسلين الحمد لله رب العالمين اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين.